የዚህን ቤት ድባብ ቀደም ብሎ ሽመልስ በደንብ አድርጎ የገለጸው ይመስለኛል። በዚህ ድባብ በዚህ ገዢ መንፈስ ይሄን ስብሰባ ምንጀምረው ደስ ይለኛል። ደግሞ ማለት መደገም ስላለበት ምን አለ? ግፈኞችን አንፈራ፣ እኛ የምንፈራው ግፍን መስራት ብቻ ነው ብሏል። እንጨርሰዋለን ብለው ሰሞኑን ያስፈራሩ ይሄ መልዕክት ይድረሳቸው። ግፈኞችን አንፈራ፣ እኛ ምንፈራ ግፍ መስራት። ይሄ እንደተጠበቀ ሆኖ አሁን የዚህን ስብሰባ ምን አስበን እንደመጣን ነው። ሁለቱም ነገር ሁለቱ ዋና ቋን ጉዳይ ነገራችሁ። በመጀመሪያ ነገር እኛ ለመናገር አልበጣል። እኛ ይህን ስብሰባ ስናቅድ በዋናነት ያሰብነው እናንተ፣ ለምሳሌ አዲስ አበባ ህዝብ እናንተ ናችሁ። የእናንተን ድምፅ፣ የእናንተን አመለካከት ገዢዎቻችን እንዲያደምጡ፣ የፖለቲካ ድርጅቶች ስልጣን ላይ ያሉት፣ የዓለም አቀፉ ማህበረሰብ እንዲያዳምጥ እንፈልጋለን። በእኛ እናንተ ሮክ ነው የምናገረው፣ እናንተ እንድትናገሩ እንፈልገው። ዓለም እያዳመጠ ነው። ዛሬ ኢትዮጵያ ብቻ ሀሳባችሁን ግለጹ፣ በትክክል የሚሰማችሁን ነገር እንድትገልጹ ነው። ይህን ካደረጋችሁ በኋላ ከእናንተ እኛ ወኪል አዲስ አበባ ወኪል የላትም ነው ምድ መስተዳደር አለ ግን ወኪል የለን ላለ በዚህ የምትስማሙ ከሆነ የእናንተ ውክልና እንድትሰጡ እንፈልጋለን። ብዙሀኑ የአዲስ አበባ ህዝብ ምን እንደሚፈልግ እንገልጻለን ማለት ነው። እናንተ ወክለን ማለት ነው። ማስተዳደራችን ስለማይወክለን ይህንን በሂደት እኔ እንደ መነሻ ሀሳብ ያስቀመጥኳት ነገር አለ። እሱ ላይ ምታ ዛ ሄዳለን። ሰፊ ነው የመጣንበት ጉዳይ፣ ሰራ ጉዳይ በጣም ሰፊ ነው። የሚጀምረው ግን ከትላንት ነው ከመጨረሻው ማለት ነው። ከትላንት በኋላ ምንም የተከሰተ ነገር የለም። ትላንት ግን በጣም አንድ ትልቅ ጉዳይ ተከስቶ ነበር። ትላንት አስታውስ እንደሆነ አንድ ዜና ወጥቶ ነበር። ያን ዜና ብዙዎቻችሁ ሰምታችኋል። ፌስቡክ ከዳር እስከ ዳር በጣም ሲልበት ሲጮህበት የነበረው ጉዳይ ነው። ያ ዜና ምን ይላል? በአዲስ አበባና ኦሮሚያ መካከል ያለውን የአስተዳደር ወሰን ውዝግብ ለመፍታት ኮሚቴ ተቋቁሟል። መንግስት ኮሚቴ አቋቁሟል። ሰምታችኋል። አዲስ አበባና ኦሮሚያ ሊደራደሩ ማለት ነው። በዚህ መሰረት አለን ያ ዜና የኮሚቴዎቹን አባላት ስንስብር ሲነግረን በኦሮሚያ በኩል ያለው ተደራዳሪ ቡድን የሚመሩት የኦሮሞ ዲሞክራሲያዊ ፓርቲ ከፍተኛ አመራር የሆኑት የኦሮሚያ መስተዳደር ምክትል ፕሬዝዳንት ወይዘሮ ጣይባ አሰን ናቸው። አሁን ደግሞ እዚህ ጋር ብለን ባጉት አሁን እዚህ ጋር ቡድን በአዲስ አበባ በኩል ያለውን ተደራዳሪ ቡድን የሚመሩት የኦሮሞ ዲሞክራሲያዊ ፓርቲ ከፍተኛ አመራር አባል የሆኑት አቶ ታከለ ኡማ ናቸው። እንግዲህ የታያችሁ ኦሮሚያ የተወከለችው በኦዴፓ፣ አዲስ አበባ የተወከለ በኦዴፓ። ምን አይነት ድርድር ነው የሚደረገው? ምን አይነት ድርድር ነው የሚደረገው? ድራማ ይህን ድራማ ደግሞ 1987 ተመልክተነዋል። አዲስ ድራማ አይደለም። 1987 ላይ ብዙዎቻችሁ ልጆች ናቸው፣ ወጣቶች ናቸው። በነገራችን ላይ እዚህ ያላችሁ አብዛኞቻችሁ ወጣት መሆናችሁ ያስደስተኛል። ለምን ከ70% በላይ የሆኑ የአዲስ አበባ ወጣት ወጣት ነው። አዲስ አበባ ወጣቶች ተማሪች ኢትዮጵያ ራሱ ላይ ወጣቶች አለች። እና እዚህ እናንተ ወጣቶች መጣችሁ ማለት አዲስ አበባ መጣ ማለት ነው። እና ላታሰቡ ትችላላችሁ 1987 ምን እንደሆነ፣ ግን ያላስታውሳችሁ ሽማግሌ ስለሆንኩ ብዙ ነገር አይቻልም።
በ1987 ህገ መንግስት ወጣ ተባለ። ቅድም ኤልያስ እንዳለው ህገ መንግስቱን ህዝብ አይደለም የሚያወጣው፣ ያወጣው ህወሓት ነው። ማለት ያደግ ነው ያደግቆ ማለት ያደግ ነው። እና ህገ መንግስት ወጣ ተባለ፣ ምርጫ ተደረገ ተባለ፣ የምርጫ ውጤት ታወቀ ተባለ። እና ከዛ በኋላ ኢህአደግ በ1983 ስልጣን ሲይዝ በገባው ቃል መሰረት ማለትም በህዝብ ለተመረጠ መንግስት ስልጣን አስረክባለሁ ብሎ በገባው ቃል መሰረት የስልጣን ሽግግር ሊደረግ ነው ተብሎ ትልቅ ግርግር ተፈጠረ። አንዳንዶቻችሁ ፈገግ እያላችሁ ተለቅ ያለች ሰዎች አለ። በዛ ግርግር ውስጥ ኢህአደግን ወክሎ መጣ ዶክተር ነጋሶ ወጡ። አዲሱ በህዝብ የተመረጠው መንግስት ደግሞ ማን ወክሎ መጣ? ነፍሳቸውን ይማርና መለስ ዜናዊ መጡ። የተደረገባት ሀገር ኢትዮጵያ ድራማ አሁን ሊደገም ሁኔታዎች የተመቻቹ ይህን መፍቀድ የለብንም። እዚህ ዛሬ በዚህ ቤት ስንወጣ በዚህ አቋም ያስደንቁታለን። ይሄ ድራማ አዲስ አበባ ዝም አያውቅም ብለን አቋም ውሰድ አለብን። እናንተ ከፈቀዳችሁ ይህን አቋም ውሰድ ፈረንጆች ወደ ሬከርድ ግልጽ ነገር አለ። ፈረንጆች ይሄን ወደ አማርኛ ስመለሰው እንዲመዘገብልህ ማለት ነው። ማለትም በወዳጅም በተቀናቃኝ እንዲመዘገብልህ ምን ፈልገው አሁን በስልጣን ላይ ያለው የአዲስ አበባ መስተዳደር ብዙሃኑን የአዲስ አበባ ህዝብ አይወክልም። ማንነት ምንድን ነው? ለማወቅለን በግልጽ እየተናገረ ነው። ስለዚህ ምን ያደርግ ነው እንግዲህ አያወቅለን። ስለዚህ ምን ያደርግ ነው እስከሚለቅ ድረስ ግድ የለም
እንዴለክ እንመጣ አለበት ነው የሚለው እንስማማለን። እስቲ አንድ ጊዜ እንስማማ። መልሰጣ መልሰጣ ሰላም ለከተረስ አንድ ቀን ትሩ ሳምንት ነው ወርም ይንደም ምን ነው ተባለ ምን ማለት ነው ታላቂ መስተዳድሩ እስከሚለቀ ድረስ የከተማው የዕለት ተዕለት ተግባር ከመብራት ባሻገር በአዲስ አበባ ወሰን ጉዳይም ሆነ በደረጃ መሰረታዊ ጉዳዮች ላይ የመደራደር የሞራል የፖለቲካ የሁሉ ጉዳይ በዚህም መሰረት ይህ ስብሰባ ሲጠናቀቅ አንዱ የምናስተላልፈው የአቋም መግለጫ ላይ የሚካተተው ይህ ነጥብ ነው። በአዲስ አበባ በኩል ብቻ አይደለም በሁለቱም መስተዳድሮች በኩል በኦሮሚያ በኩል ይሁን በአዲስ አበባ በኩል በህዝብ የተመረጡ መስተዳድሮች እስከሚመጡ ድረስ የህዝብ ሰፈራ የወሰን ድርድርም እንዳይደረግ ነበር። ይህን ካለም በኋላ በነገራችን ላይ የአቶ ታከለ ደጋፊዎች ይህን ወደ ብሔር ማዘው ፈልገዋል። ለእነሱ መልእክት ማስተላለፍ ፈልጋለሁ። እኛ ጉዳያችን አቶ ታከለ ብሔር አይደለም፣ እሱ አይደለም ችግራችን። እኛ ራሳችን ኦሮሞ ነን። ጉዳያችን ከእሳቸው ጋር አይደለም፣ ጉዳያችን ከአስተሳሰባቸው ጋር ነው። ከያዙት አቋም ነው። አቶ ታከለ ወደ አዲስ አበባ የመጡት አዲስ አበባን ህዝብ ለመወከል ሳይሆን በአዲስ አበባ ውስጥ የልዩቱ ነባሩን የተባለ ለማስከበር ነው። ይሄ ነው ከሳቸው ጋር ያላቸው ነገር ልባቸው ውስጥ ያለው ስሜታቸው ፒሽናቸው ስለምናት ነው። ይሄ ይመዝገብልን። እኛ የብሔር አጀንዳ የለን። ግልጽ ለማድረግ የብሔር አጀንዳ እንደሌለን ግልጽ ለማድረግ እንደ ምሳሌ ማነሳው አሁንም እናንተ አንዳንዶች ሰቆታቸው አገር ራሳቸው ይማልናል አቶ መለስ እናነሳለን። ምን ማለት ነው? አቶ ታከለ አዲስ አበባን ከኦሮሚያ ጋር አዲስ አበባ አስተዳደር አቶ ታከለን መሰየም ማለት አቶ መለስ ቢኖሩ አቶ መለስ አዲስ አበባ ነው ክሎ ከትግራይ ክልል ጋር ተዳደሩ ማለት ነው። ሬዲዮ ምስራቅ ይሄ ሊሆን አይችልም እና ይሄ በግልጽ መቀመጥ አለበት እላለሁ። በነገራችን ላይ ከዚሁ ጉዳይ ጋር አሁን የወሰን ጉዳይ ይቁም ማለት ባለ እጣ ያደረሳችሁ ሁሉም ባለ እጣዎቹ አይደረሳችሁ ማለት አይደለም። አሁን እንችል ያመጡ ይችላሉ። አይ የወሰን ጉዳይ ውስጥ ከሚወሰን ድረስ እጣ ያወጣላቸው ሰዎች ቤቱን አያገኙ ወይም የሰው ለምጠው ይችላሉ። እኛ ምንለው ምንድን ነው የወሰን ድርድሩ ይቁም እና እጣ ያወጣላቸው የወጣሉ ሰዎች ሁሉም የሆኑ ያገኙ ነው። ይሄን ስንል ይሄ ማን ኃላፊነት ነው? የኦሮሚያ መሪ ነቅሳው ነው የፌደራል መንግስቱ ኃላፊነት ነው። በዜግነት ወጣዊ ለደረሳቸው ሊሰጣቸው ይገባል። ያለምንም ቅድመ ሁኔታ አገራቸው ነው በአዲስ አበባነት ሆነ
በኦሮሚያ በኩል ሆነ አገራችን ማንም ከማንም በላይ መብት የለውም እዚህ ሀገር ላይ። ባዳራ አላደረጉት ስለሆነስ በመብት ደረጃ እኩልም ባይ ተወላጅነት የሚበጣ መብት ዜግነት ነው። ባስተባብሮች ወደረ ለኢትዮጵያ ላይ እንደመጣተው በኢትዮጵያ ላይ ሱዳን መጣተው ከተወላጅነት የሚበጣ መብት የዜግነት ጉዳይ ነው። አንድ ሀገር ውስጥ ሲኖር መብታችን እኩል ነው። የዜግነት ጉዳይ ይችላል ቤት ሀገር ነው። ቤት ሀገር ነው በአካባቢ ተወላጅነት ልዩ ጥቅም ያለው ቤት ሀገር ሲ አንድ ምሳሌ እንጣ አንድ የለም የለም። ስለዚህ ኮንዶሚኒየሙ የደረሳቸው ሰዎች አለምንም ቀድሞ ሁኔታ ያለምንም በመወለ ቤቱን እንዲያገኙ የፌዴራል መንግስቱ ኃላፊነት መወሰድ መወጣት አለበት። የፌዴራል መንግስቱ መወሰድ ታኩይ በኋላ በደጋችን ላይ አንድ ላሰምበት ተልዩ ነገር አለ። ኮንዶሚኒየሞች ጋር ተያይዞ በተለያዩ ከተሞች የተደረጉ ሰላማዊ ሰልፎች አይታችኋል፣ ሁላችንም አይተናል። በእነዚያ ሰላማዊ ሰልፎች ላይ እነዚያ ተደረጉ ሰላማዊ ሰልፎች ላይ የኦሮሚያ ክልላዊ መስተዳደር እጅ እንዳለበት አሁን ምንም ጥርጥር የለም። መጀመሪያ በኋላ ላይ ካወቅ መግለጫ አኳያ የሚያሳዝነው እሱ እጅ ከሰላማዊ ሰልፍ ጠፍቶ ከሰላማዊ ሰልፍ በስተጀርባ የመስተዳደር እጅ መኖሩ ብቻ አለ። የሚያሳዝነው በጣም የሚያሳዝነው በዛ ሰልፍ ላይ ገጀራ ተይዟል፣ ዱላ ተይዟል፣ ሚስማር የተቸከለበት ዱላ አጠና ተይዟል። እንዴት እንዴት መንግስት ኃላፊነት ላይ ተቀመጡ ሰዎች ይህን ያደርጋሉ? ይህ ማፈሪያ ነው። ይህ ሊወገዝ ይገባል። ያለምንም ሁኔታ ይህን ያደረጉት ገጀራ ተይዞ የተወጣ ዱላ ተይዞ የተወጣ ሚስማ ተይዞ የተወጣ እኛ ለማሰራራት ከሆነ እናውም ደግሞ አዲስ አበባን ለማሰራራት ከሆነ እጅን የዚህ ስብሰባ ገዥ መንፈስ ነው ብለናል። የዚህ ስብሰባ ገዥ መንፈስ ግፍን መስራት እንጂ እኛ ምንፈራ ፍሎች ነፈራ አስይዞ ሰላማዊ ሰልፍ ያስወጡ ሰዎች እርምጃ የሚወሰድባቸው ይህ ኃላፊነት መንግስት ነው፣ የፌዴራል መንግስቱ ነው። የፌዴራል መንግስቱ ይህን ኃላፊነት ዛሬ መጠየቅ አለበት። ይህን ኃላፊነቱ መወጣት አለበት። ማንኛቸውም የፖለቲካ ልዩነት መፈታት ያለበት በሰላማዊ መንገድ ነው። ይህ የዚህ ቤት አቋም ነው። ያለምንም ቅድመ ሁኔታ በሰላማዊ መንገድ ነው። በኃይል አይደለም። የኃይል ዘመን አልፎበታል። ኋላ ቀርነት ነው። አሁን ገጀራ ይዞ መውጣት፣ ዱላ ይዞ መውጣት፣ ሚስማር ይዞ መውጣት ኋላ ቀርነት ነው። እናም መንገዱ አይደለም ይህስ መሆን አለበት። የሰለጠነው መንገድ እንፈልግ። የአዲስ አበባ መንገድ የሰላሙ መንገድ ነው ስንል የአዲስ አበባ ተምሳሌትነት ራሱ ሰላም ስለሆነ አዲስ አበባ ሊገነባት የገነባት የወንድማማችነት የአንድነት የፍቅር መንፈስ ነው። ለዚህ በሰላማዊ መንገድ የምንመጣው ፈሪነት አይደለም፣ ታሪካችን ስለሆነ ነው። ለዚህ ይህን ከተማ የተገነባው በአብሮነት በመሆን ላይ ነው፣ በአንድነት ላይ ነው። ተሰባስበን ነው አዲስ አበባ የመሰረትናት ያሳደግናት እዚህ ደረጃ ደረስናት። ወደፊትም ደግሞ ገና ብዙ እናደርሳታለን። በነገራችን ላይ አዲስ አበባ ግን አላደገች። ከዚህ በኋላ የምናሳደጋት በአንድነት እና በወንድማማችነት መንፈስ ነው። አንዳችን በአንዳችን ላይ ልዩ ጥቅም አለን የተባባልን አይደለም። አንዳችን መጠቅ አንዳችን ተወላጅ የተባባልን አይደለም። እቺ ከተማ የምንመኛት ለአፍሪካ ነው። የአፍሪካ ተምሳሌት እንድትሆን ነው። የአፍሪካ መዲና እንድትሆን ነው። የአንድ ብሔር ጎጥ እንድትሆን አይደለም። ይህንን ደግሞ በነገራችን ላይ ይህንን የሚናገሩት ሰዎች ደግሞ እንወክላለን የሚሉትን ህዝብ ብዙሃን ህዝብ አይወክሉም።
ይሄ ምኞት አይደለም እና ቆላለም በስሙ የሚነገረው ይሁን ወይስ እና ቆላለም እሱ ይሄ አይደለም መንፈሱ ይሄ አይደለም ያ አድዋ አይደለም ነው ማለት በስሙ የሚነገረው ጽንፈኞች ናቸው አድዋ ነው አይወክሉ አዲስ አበባ አዲስ አበባ የጋራ ቤታችን ናት እውነታው ይሄ ነው ለዚህ ነው የአዲስ አበባ ስንል የአዲስ አበባ ተወላጅ ብቻ ማለታችን አይደለም ይሄ ኮንፈረንስ ነው ነገራችን ላይ የአዲስ አበባ ህዝብ ስንል ተወላጅና ሁሉንም ነዋሪዎች ነው እኛ አግና አይደለም ተወላጅና መገረን አለኝ በዚህ ነው ማለት በአዲስ አበባ ላይ የተሟላ የፖለቲካ የኢኮኖሚና የማህበራዊ መብት ተወላጁ ብቻ አይደለም ማንም ነዋሪ የሆነ ነው ከየትም ቦታ ይወለድ የትም ቦታ ታቱ ማዕዘን የመጣ ኢትዮጵያዊ ተወላጁ እንኳን መብት አለ ማንም ላይ አዲስ አበባ በሯን አትዘጋ ማንም ላይ በዚህ መንፈስ ማለት ከዚህ በላይ ማልናገር ይሻላል እድሉ ለእናንተ ልስጣችሁ አዲስ አበባ ለሁላችን ናት የማንም አይደለችም የአንድ ብሔር አይደለችም ይህንን እናስብበት አንድ ሁለት ደግሞ ማንኛቸውም እንቅስቃሴያችን ሰላማዊ እንደሚሆን ይሄ የሚሰመርበት እያልኩ አቋም መግለጫው ልሂድና እያንዳንዱ ነጥብ ሳነሳ ወይ ይደግቱ ብላላችሁ ወይ ታሳልፉታላችሁ እሺ አሁን ያነጠቁ እሺ እኛ ዛሬ መጋቢት 1 2011 ዓ.ም ተመረጥ በባልደራስ አዳራሽ የተሰበሰብን የአዲስ አበባ ነዋሪዎች በከተማችንና በአገራችን ጉዳይ ላይ ተወያየን በኋላ የሚከተለውን የአቋም መግለጫ አውጥተናል አንድ አዲስ አበባ የነዋሪዎቿና የመላ ኢትዮጵያ እንደሆነችና የትኛውም ክልል ሆነ ህዝብ በላዩ ላይ ልዩ ጥቅም የሌለው መሆኑ የአዲስ አበባ ወሰንና በከተሞች የሚደረጉ ሰፈራዎችን በሚመለከት የሚቀጥለው ምርጫ ተደርጎ በህዝብ የተመረጡ መስተዳድሮች እስኪቆሙ ድረስ ምንም አይነት ተግባራዊ እንቅስቃሴ እንዳይደረግ ሶስት የአዲስ አበባ ልዩ ጥቅም ለሚል ፓርቲ አንድን ድምፅ እንዳይሰጥ ይህንንም ለማስተባበር ይህንን ለማድረግ ህዝቡን ለማንቃትና ለማደራጀት ይህን ስብሰባ ያዘጋጀውን አስተባባሪ ኮሚቴ የሰየምን መሆናችንን ሰየምን አላችሁ አራተኛ መጨረሻ እንቅስቃሴያችን ይሄ ለኢትዮጵያ ህዝብም ለዓለም አቀፉ ማህበረሰብም እንዲሰመርበት እንፈልጋለን። እንቅስቃሴያችን ሙሉ ለሙሉ ሰላማዊና ህጋዊ እንዲሆን የወሰንን መሆናችንን በሙሉ ድምፅ እናስታውቃለን። አራቱም ነጥብ አፈር ብዬ ነው የሰጡት ይመዝገብልን። I'm sorry.
Thank you.